ሰላም ጤና ይስጥልን ተመልካቾቻችን አርቲስ ቢዝነስ ካፌ ፕሮግራማችን ተጀምሯል። በዛሬው አርቲስ ቢዝነስ ካፌ ፕሮግራማችን ብሉምበርግ ሚዲያ በተለይም ደግሞ ከአዲስ አበባ ዩኒቨርሲቲ እና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን ለቢዝነስ ዘጋቢዎች ያዘጋጁት ስልጠና አለ። በዚህ ስልጠና ላይ ማን ማን ይሳተፋል፣ በምን አይነት መንገድ ስልጠናው ይካሄዳል የሚለውን ወደ እናንተ ልናቀርብ ነው። ፕሮግራሙን በማዘጋጀትና በማቅረብ ብዙን እንዳላብራችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ይህ ዝግጅት በኢትዮጵያ የፋይናንስ እና ኢኮኖሚ ጉዳዮችን በሚመለከት በሚዲያዎች የሚቀርበውን ዘገባና አቀራረብ እንዲሁም ጥራትን ለማሳደግ ይረዳል የተባለ ስልጠና ለጋዜጠኞች ሊሰጥ መሆን የተገለጸበት መድረክ ሲሆን በመክፈቻው ላይ ጥሪ የተደረገላቸው እንግዶች ተገኝተዋል። ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲ እና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን በኢትዮጵያ የፋይናንስ ዘገባዎችን ለሚሰሩ ጋዜጠኞች ልዩ የተባለ ስልጠና ሊሰጡ መሆኑን ያስታወቁበት ይህ መድረክ የተዘጋጀበት ዓላማ ምንድን ነው ስንል የዩኒቲ ዩኒቨርሲቲ ፕሬዚዳንትን አረጋ ይርዳውን አናግረናል። አረጋ ይርዳው እባላለሁ፣ ከዩኒቲ ዩኒቨርሲቲ። መልካም። በዋናነት ዛሬ የተገናኘ ነው በተለይም ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲ እና ከዩኒቲ ጋር በመሆን ለጋዜጠኞች የቢዝነስ ዘገባ ምን ይመስላል የሚለውን ለመስጠት ነው። እና በዋናነት ዓላማው ምንድን ነው፣ ምንድን ነው የሚከናወነው የሚለውን እንደምታውቀው በአሁኑ ጊዜ ሪፖርት የሚደረጉ ነገሮች ሁሉ በማንኛውም ሴክተር አስፈላጊ ናቸው ለህዝቡ። ከነዚህ ውስጥ አንዱ ፋይናንሻል ሪፖርቲንግ ነው። የፋይናንሻል ሪፖርቲንግ ሀገራችን ላይ ወደፊት አዳዲስ የማርኬት አይነቶች ስለሚመጡ የካፒታል ማርኬትም በለው አሁን ሰሞኑን የተደረገው የአዲስ የብሮችን ፍሎት የማድረግ የሚባለው ነገር እነዚህ የመሳሰሉት ነገር ጂዲፒም በለው ኢኮኖሚም በለው ይሄ በሚገለጽበት ጊዜ ሰዎች ተደራሽነቱ ሰፋ እያለ መሄድ አለበት ነው። ስለዚህ በሪፖርቲንግ ላይ ያሉ ሰዎች የፋይናንሻል ሪፖርቲንግ አኪሬት የሆነ ትክክለኛ የሆነ አላለም ኖሌጅ ቤዝድ የሆነ ሪፖርት ማድረግ አለባቸው ብለን እናምናለን። ምክንያቱም የሚወሰደው ዴታ ከፋይናንሻል ሪፖርተርስ የሚገኘው ዴታ ሰዎች ኢንቨስተርስ ሊሆኑ ይችላሉ፣ ፕላን ያላቸው ሰዎች ሊሆኑ ይችላሉ፣ ያቀዱት ነገር ሊኖር ይችላል። ስለዚህ ኢንፎርሜሽኑ ለዲሲዥን በጣም አስፈላጊ ነው። ስለዚህ ብሉምበርግ ይህን እድል ሰጥቶ የፋይናንሻል ሪፖርቲንግ ትምህርት ለተወሰኑ ሰዎች እንዲሰጡ መጀመሩ ጥሩ ነው። ስለዚህ ዩኒቲ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ተመርጠዋል በዚህ እና አስተማሪዎቻችን እንዲሰለጥኑ አድርገናል። ናይሮቢ ሄደው ሰልጥነዋል የተወሰኑ መምህራን እና እነሱ ተባብረው አሁን ፈቃደኛ ለሆነ ሁሉ ይህን ትምህርት ይሰጣሉ። ከዚህ በኋላ አንድ የተወሰነ 2-3 ሳይክል ራሱ ብሉምበርግ እና ከኬንያ ቃል አንድ ዩኒቨርሲቲ አለ ከእነሱ ጋር ያሉት ከሰሩ በኋላ ተስፋ የማደርገው አዲስ አበባ ዩኒቨርሲቲም ሆነ የእኛም ዩኒቨርሲቲውም ሌሎችም ዩኒቨርሲቲዎች ወደፊት ይህን ነገር ስር እየሰደደ ትምህርቱ እንዲዳረስ ማድረግና ብዙ ሰዎች በዚህ ሪፖርቲንግ ላይ ኢንተረስትድ የሆኑ ሰዎች በዚህ ኤሪያ ላይ ኢንተረስትድ የሚሆኑ ሰዎች እውቀት ኖሯቸው ነገሩን በቀላሉ የሚያደርሱበትና ታማኝ የሆነ ዴታ እንዲሰጡ ያደርጋቸዋል ብዬ አስባለሁ። ለዛ እኛ እንሳተፋለን ብዬ ምሰራዋል። ከዚህ በፊትም እንደሚታወቀው ዩኒቲ ዩኒቨርሲቲ በርካታ ጋዜጠኞችንም በማስተማር በርካታ ስራዎችንም ሲሰራ የነበረ ነው እና በተለይም ከዚህ በኋላ ስም ይሰራል። ትልቁ ችግር የነበረው የፋይናንስ ዘገባዎች ላይ ቁጥሮች ይበዛሉ እና ማህበረሰቡ ለመረዳት ትልቅ ችግር ነበረበት። እሱን ቀለል ባለ መንገድ ከማስረዳትም አንጻር ምን እየሰራሉ? አዎ፣ ዩኒቲ ዩኒቨርሲቲ የጆርናሊዝም ትምህርት ነበረው። በአሁኑ ጊዜ ጥሩ ቦታ ላይ የሚሰሩ የዩኒቲ ዩኒቨርሲቲ ቀድሞ ግራጁዌትስ አሉ። ያ ጠቅላላ የሆነ የጆርናሊዝም ትምህርት ነው የነበረው። በካሪክለም መሰረት ለዲግሪ በዲፕሎማ አሁን ጆርናሊዝም እያስተማርን አይደለም፣ ግን እንደዚህ አይነት ስፔሻል ክላሶች ይሄኛው ለምሳሌ ስፔሲፊካሊ ለፋይናንሻል ሪፖርቲንግ ነው። ይሄ ነገር እንዳልኩት ቅድም ሞጁል ይዘው ነው የሚመጡት። ያን ሞጁል ነው ብሉምበርግ የራሱ ሞጁል አለው። የኛ አስተማሪዎች አሉ። በቅርብ ጊዜ ውስጥ አንድ ሁለት ጊዜ ትምህርቱ ከተካሄደ በኋላ እነዚህ ሞጁሎች ወደ ራሳችን አዙረንም እነሱ ጋር ተባብረንም ትምህርቱ መስጠት አለብን ብዬ አምናለሁ። ይህን እኛ ዩኒቲ ዩኒቨርሲቲ ኤግዚኪቲቭ ትሬኒንግ የምንለው ነገር አለ። ሾርት ኮርስ ክላሶች አሉ። እዛ ውስጥ ሊገባ የሚችል ፕሮግራም ነው እና ቀጥታ እኛው ራሳችን ይህን የምንሰጥበት ጊዜ ይኖራል፣ አንድ ሁለት ሶስት ሳይክል ከተሰጠ በኋላ ብዬ አምናለሁ። ስለዚህ አስተዋጽኦ ከፍ ያለ ነው የሚሆነው። ህብረተሰቡ በሚገባው መልኩ እንዲዳረስ ካስፈለገ አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ ያሉት ሁሉ ሪፖርት የሚያደርጉ ሰዎች ሁሉ የሚዘግቡ ሰዎች ሁሉ እውቀቱ እየሰፋ ሲሄድ ዴታው ጥሩ እየሆነ ሲሄድ ለውሳኔ ይመቻል ብዬ አስባለሁ። በአሁኑ ጊዜ ለምሳሌ አንዳንድ ጊዜ መንግስት ፋይናንሻል እንትኖች ገለጻ ያደርጋል። ስለ ጂዲፒ ይወራል፣ ስለ ኢኮኖሚ ይወራል፣ ስለ እድገት ይወራል። ይህን ያህል ፐርሰንት አድገዋል፣ ይህን ያህል ፐርሰንት ብለዋል። እነዚህ አይነቶችን ነገሮች ተጨባጭ ከሆነው ሰው ከሚኖርበት ላይፉ ጋር አያይዞ
ያ ነገር እንዲገባ ለማድረግ ብዙ ይሄን ነገር እውቀት ኖራቸው የሚዘግቡ ሰዎች ያስፈልጉናል። ይሄ ደግሞ እየተሻሻለ ይሄዳል። ወደፊት ደግሞ ኢትዮጵያ ስቶክ ማርኬት ይመጣል አለ አይደለም? እንደዚህ አይነት ነው። አዲስ ባንኮች ይመጣሉ። ይሄ በሚሆንበት ጊዜ የፋይናንሻል ኢንስቲትዩሽንስ ራሳቸው የሚሰጡት ዴታ ኢምፖርታንት ነው። አንተ ኢንቨስት ማድረግ ብትፈልግ፣ ሼር መግዛት ብትፈልግ አንዳንድ እነዚህ ነገሮች ሁሉ በሙሉ ከዴታ ነው የሚመሰረቱ። እነዛን ዴታ ለማግኘት ደግሞ ሚዲያው ትልቅ ሚና አለው ብዬ አስባለሁ። ምክንያቱም ሁሉ ሰው ሄዶ ላይብረሪ ሊያነብ አይችልም። እንደዚህ አይነት ነገሮች ጥርት ብለው በሚቀርቡበት ጊዜ ሰዎች ለውሳኔ ይመቻቸዋል ብዬ አስባለሁ። ከአዘጋጆቹ አንዱ የሆነው የአዲስ አበባ ዩኒቨርሲቲ የተቋማዊ ለውጥ ምክትል ፕሬዚዳንት ዶክተር ወንደሰን ሙሉጌታም በሀገራችን የፋይናንስ ዘርፍ በርካታ አዳዲስ ነገሮች ይፈጠራሉ፣ ይህንን ለማህበረሰቡ ለማድረስ ሚዲያው ቀዳሚ ባለድርሻ ነው ሲሉ ገልጸውታል። ከእሳቸውም ጋር ቆይታ አድርገናል። ወንደሰን ሙሉጌታ ይባላለሁ። በአዲስ አበባ ዩኒቨርሲቲ የተቋማዊ ለውጥ ምክትል ፕሬዚዳንት ሆኜ እያገለገልኩ እገኛለሁ። በዋናነት ዛሬ የተገናኘ ነው ብሉምበርግ እና አዲስ አበባ ዩኒቨርሲቲ እንዲሁም ዩኒቲ ዩኒቨርሲቲ በጋራ በመሆን ለፋይናንስ ዘገባዎች ወይም ደግሞ ለፋይናንስ ጋዜጠኞች ስልጠና ለማድረግ የተዘጋጀ መክፈቻ ነው እና በዋናነት የዚህ ዝግጅት ዓላማ ምንድን ነው በውስጡ የሚያከናውነው ነገር የሚለውን ያው በዋነኝነት አዲስ አበባ ዩኒቨርሲቲ ከሚሰጣቸው ፕሮግራሞች እና ካሉት የጥቅምር ተቋማት መካከል ስኩል ኦፍ ጆርናሊዝም ኤንድ ኮሚኒኬሽን ይገኝበታል። በዋነኝነት ስራው በሚዲያው፣ በጆርናሊዝም፣ በኮሚኒኬሽን ለኢትዮጵያ እንዲሁም ለሪጅኑ ብቁ የሆኑ ባለሙያዎችን ማውጣት ነው። ጆርናሊዝም ያው በዋነኝነት አላማው መረጃን ከትክክለኛው ምንጭ ወስዶ ትክክለኛ ወይንም አግባብ የሆነ አናሊሲስ ሰርቶ ለህብረተሰቡ ማድረስ በዋነኝነት ነው። በዚህ አንጻር ስናየው አሁን ኢትዮጵያ በተለይ ፋይናንሻል ሴክተሩ ላይ እየመጡ ያሉ ለውጦች ብዙ መረጃዎች ሰው በዘፈቀደ የሚያገኝበት በዘፈቀደ የሚተነትንበት እየሆነ ለሀገራችንም ለተቋማትም ችግር ይፈጥራል። ስለዚህ ጋዜጠኞቻችን በፋይናንሻል ሪፖርቲንግ በኢኮኖሚክ ሪፖርቲንግ ላይ ሙያ ሊኖራቸው ይገባል። ምክንያቱም ፋይናንስ ራሱን የቻለ ሙያ ነው። ጆርናሊዝም የተለየ ሙያ ነው። ስለዚህ አንድ ጋዜጠኛ ፋይናንስ ሪሌትድ የሆኑ ነገሮችን ለህብረተሰብ ሲያቀርብ፣ መረጃውን ሲቀበል፣ መረጃውን ደግሞ ሲተነትን የፋይናንስ እውቀት የሪፖርቲንግ የፋይናንሻል ሪፖርቲንግ እውቀት ከሌለው መረጃው ለሚፈለግለት ወይንም ለሚጠበቀው ኦዲየንስ በአግባቡ አይደርስም ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ከብሉምበርግ ጋር በመሆን ይህን ፕሮጀክት ኢኒሽት አድርጎ ሲገባበት በዋነኝነት ጋዜጠኞች ለሀገራችን እንዲሁም ከዛም ገፋ ሲያደርግ ለሪጅኑ የፋይናንሻል ሪፖርቲንግን መስጠት የሚችሉ ባለሙያዎች ማድረግ ነው። ይሄ የስድስት ወር ስልጠና ፕሮጀክት ነው። በብሪፊንጉ ላይ ከብሉምበርግ እንደሰማ ነው የስድስት ወር ትሬኒንግ ውስጥ ብዙ ኮርሶች አሉ፣ ብዙ ሞጁሎች አሉ፣ በተለያየ ጊዜ ተከፋፍለው የሚሰጡ። እነዚህ ፕሮግራሞች በኢኮኖሚክስ፣ ፋይናንስ፣ አካውንቲንግ እንዲሁም ፋይናንሻል ሪፖርቲንግ ላይ በቂ እውቀት ለጋዜጠኞቻችን የሚያስጨብጥ ነው ብለን እንጠብቃለን። ይሄ በሚሆንበት ጊዜ ጋዜጠኞቻችን ከተቋማት የሚያገኙትን መረጃ ዝም ብሎ ለሕዝቡ ማስተላለፍ ሳይሆን ትክክለኛ አናሊሲስ መስራት የሚችሉ ጥያቄ መጠየቅ የሚችሉ ምላሽ መስጠት የሚችሉ ይሆናሉ። ይህ ከሪፖርቲንግም አልፎ መንግስት በሚያወጣቸው ፖሊሲዎች፣ ተቋማት በሚኖራቸው አፈጻጸም ላይ ራሱ ጥሩ ጥያቄ ወይንም ቻሌንጅ ማድረግ የሚችሉ የበለጠ ለማሻሻል ፖሊሲዎችን ለማሻሻል ውጤታማነትን ለማምጣት ቻሌንጅ ማድረግ የሚችሉ ጋዜጠኞችን እናመርታለን ወይንም ጋዜጠኞች እንዲኖሩን ያስችለናል ማለት ነው። ስለዚህ በዋነኝነት ጋዜጠኞቻችን በፋይናንሻል ሪፖርቲንግ ላይ በቂ የሆነ ዓለም አቀፍ እውቀት እንዲኖራቸው እንዲጨብጡ ያደርጋል የሚል እምነት አለ። መልካም። በዋናነት እንዳነሱት በፋይናንሻል ሪፖርቲንግ ላይ ብቁ ባለሙያዎችን ከማፍራት አንጻር የታሰበ ነው። እንደሚታወቀው የአዲስ አበባ ዩኒቨርሲቲ እኛም የተማርንበት የጋዜጠኝነት ክፍል አለና እዚህ ዲፓርትመንት ላይ ይህንን ነገር ከማካተት አንጻር በተለይም ደግሞ የሚማሩ ጋዜጠኞች በልዩነት ዘርፍ መርጠው ሲማሩ እንደዚህ አይነት የፋይናንስ ስልጠናዎችን እንዲያገኙ ምን እየተደረገ ነው? ያው ይሄ ትሬኒንግ ለሁሉም ተሳታፊዎች ክፍት ነው። ለዩኒቨርሲቲ ተማሪዎችና መምህራን ብቻ ሳይሆን ለማንኛውም ኢትዮጵያ ውስጥ ላሉ ጋዜጠኞች ክፍት ነው። ያው ኮምፒቲቲቭ ነው፣ ውድድር አለው። ምክንያቱም ያለው አቅም ውሱን ስለሆነ በጣም ኮምፒቲቲቭ የሆኑ ተመርጠው ነው የሚመጡት። ነገር ግን የእኛም ተማሪዎች ቢሆኑ የእኛም መምህራን ቢሆኑ እንዲሁም ሌሎች ጋዜጠኞች በዚህ ላይ
ተሳትፎ ማድረጋቸው የጋዜጠኝነት አንደኛውን ክንፍ በትክክል መረዳት የሚችሉና ኢምፓክት መፍጠር የሚችሉ ያደርጋቸዋል። ስለዚህ በዋነኝነት ጋዜጠኝነት ሁሉ ሙያ ላይ ገብቶ ለሚደረገው ሪፖርት ይሄ እውቀት ትልቅ ሀብት ይሆናቸዋል ብለን እንጠብቃለን። ስለዚህ ከተማሪዎችም አልፎ ለሌሎች ጋዜጠኞችም ኦፕን ስለሆነ ተማሪዎቻችን እንደሚጠቀሙበት እናምናለን፣ እናውቃለን፣ እናበረታታለን። ነገር ግን ሌሎችም ጋዜጠኞች በውድድር ሜሪት ቤዝድ ስለሆነ ተወዳድረው የዚህ ፕሮጀክት አካል እንዲሆኑ ድጋፍ እናደርጋለን። የፋይናንስ ዘገባ ላይ ትልቁ አስቸጋሪ ነገር እንዳልነው የአማርኛ ቃላቶችን ፍቺ ማግኘት ትልቁ ችግር ነው እና አዲስ አበባ ዩኒቨርሲቲን ከማቅለል አንጻር በተለይም ደግሞ እንደዚህ አይነት ፍቺዎችን ከማምጣት አንጻር ምን ስራዎችን እየሰራ ነው? እንደሚታወቀው ፍሎቲንግ ሲባል ምን እንደሆነ አማርኛውን ትርጉም እናጠዋለን። በጀት ሲባል ወደ አማርኛው ለማምጣት ትልቅ ችግር ነው እና ለማህበረሰባችን ቀረብ ለማድረግ ቀለል ያሉ ቃላቶችን ለማምጣት ምን እየተሰራ ነው? ኒዱ በመጣ ቁጥር እንዳልነው አዲስ አበባ ዩኒቨርሲቲ ላይ በጣም ብዙ የቋንቋ ባለሙያዎች አሉ። ለነዚህ ቃላት ትክክለኛ የሆነ ፍቺ ወይንም ትክክለኛ የሆነ ወካይ ቃላትን የምንፈልግበትን መድረክ ማዘጋጀት እንችላለን። ነገር ግን ይሄን ስንል ሁሉም ነገር በዛ መልክ መሆን አለበትም ብለን ደግሞ መሄድ ያለብን አይመስለኝም። ምክንያቱም ፋይናንስ ዓለም አቀፍ ቋንቋ ነው። የምናወራው ጋዜጠኞቻችን የሀገር ውስጡን ብቻ ሳይሆን የውጭውንም ዓለም የፋይናንስ ሁኔታ እያዩ የኢኮኖሚ ሁኔታ እያዩ ለሀገራችን በቂ መረጃ የሚያቀብሉን መሆን መቻል አለባቸው። ስለዚህ መልታይሊንጓል መሆን ሊጠበቅባቸው ይገባል፣ የውጭውን አንደርስታንድ ለማድረግም እንዲሁም ደግሞ የተረዱትን ለህብረተሰቡ በቀላል ቃላት ማስረዳት እንዲችሉ። ስለዚህ ቃላት ላይሆኑ ይችላሉ ቀጥታ፣ ነገር ግን ማብራሪያ ፍሎቲንግ ማለት ምን ማለት ነው የሚለውን በአርፍተ ነገር በአግባብ ባለው የቃላት ጥንቅር ማስረዳት የሚችሉ መሆን መቻል አለባቸው። እንዳልኩት ሁልጊዜ አቻ ፍለጋ ላንሄድ እንችላለን። ነገር ግን በጋዜጠኝነት ይህንን ነገር በሚገባው የቃላት ስብስብ ማብራራት የሚችሉበትን ፕላትፎርም እንዲያገኙ ማድረግ ይቻላል። አዲስ አበባ ዩኒቨርሲቲ ከዓለም አቀፍ ተቋማት ጋር በተለይም ደግሞ ልክ እንደዚህ አይነት እንደ ብሉምበርግ ያሉ ተቋማት ጋር የመስራት እድሉ በቀጣይስ ደግሞ ሌሎች አዳዲስ ነገሮች ካሉ ምን ይመስላል? አዲስ አበባ ዩኒቨርሲቲ ራስ ገዝ ሆኖ ከተቋቋመ በኋላ አዲስ ስትራቴጂ እቅድ አውጥቷል። እዛ ውስጥ አንደኛው ትልቁ ካሉን 9 የስትራቴጂክ ቲሞች መካከል አንደኛው ኢንተርናሽናል ፓርትነርሺፕ አንዱ ነው። ስለዚህ በዚህም ለኢትዮጵያ እንዲሁም ለዩኒቨርሲቲው እድገት ከዓለም አቀፍ ተቋማት ጋር ላለው ግንኙነት ጥቅም ሊሰጡ የሚችሉ ፓርትነርሺፖችን ማድረግ እንዳለብን አምነን እየሰራንበት ነው ያለነው። ከብዙ ተቋማት ጋር አገር ውስጥም ካሉ ውጭ ካሉ ተቋማት ጋር እንደዚህ አይነት ፓርትነርሺፖች እያደረግን ነው። ከብሉምበርግ ጋር ያለው ፓርትነርሺፕ ከነዚህ ውስጥ አንዱ ነው። ብሉምበርግ ዓለም ላይ የታወቀ ትልቅ ተቋም ነው። በእኛ ብቻ ሳይሆን በብዙ አገሮች ካፓሲቲ ቢልዲንግ ትሬኒንግም ብዙ የኮሚኒኬሽን እና ጆርናሊዝም ጋር ግንኙነት ያላቸው ፕሮግራሞች እና ኢኒሽቲቮች አላቸው። ስለዚህ እኛ ከብሉምበርግ ጋር እንዲህ አይነት ፓርትነርሺፕ ውስጥ መግባታችን ሁለት ጥቅም አለው። አንደኛ ከዚሁ ተቋም ጋር ለወደፊት የሚኖረንን ተጨማሪ አዳዲስ ፓርትነርሺፖች ያሰፋልናል። በተለይ ይህን ፕሮጀክት ሰክሰስፉሊ እንደምንጨርሰው እምነት ስላለን የዚህ ፕሮጀክት መጠናቀቅ ሌሎች አዳዲስ ፕሮጀክቶችን ሊያመጣልን ይችላል። ከብሉምበርግ የነበሩት ተወካይ እንደገለጹት ክላይሜት ላይ ኢንቫይሮንመንት ላይ ሁሉ ኢኒሽቲቮች አሉ። ስለዚህ እነዚህንም ወደ ዩኒቨርሲቲያችን ወደ ሀገራችን ማምጣት እድል ይኖረናል። ሁለተኛው አዲስ አበባና ብሉምበርግ በሚኖራቸው ፓርትነርሺፕ ይሄ ለዓለም ወይም በተለያየ ፕላትፎርም በሚቀርብበት ጊዜ ሌሎች ተቋማትም ከአዲስ አበባ ዩኒቨርሲቲ ጋር ፓርትነር ለማድረግ ተነሳሽነቱ ይኖራቸዋል። ምክንያቱም ሁለት ዓለም አቀፍ ተቋማት ፓርትነርሺፕ ሲፈጥሩ ሌሎችም አይተው ከዚህ ተቋም ጋር ፓርትነር ከሆንን ስራችንን፣ ሀሳባችንን፣ ጎላችንን ያስፈጽምልናል በሚል ብዙ ፓርትነሮችን ወደ አዲስ አበባ ዩኒቨርሲቲ ወደ ሀገራችን ያመጣልናል የሚል ትልቅ እምነት አለ። ከልብ አመሰግናለሁ። ለሰልጣኞች ማስተላለፍ የሚፈልጉት መልእክት ካለ እዚህ ላይም ለሚሳተፉ አካላት ለሰልጣኞች የማስተላልፈው መልእክት ምንድን ነው? ይሄ በአይነቱ የመጀመሪያ ፋይናንሻል ጆርናሊዝም ላይ የሚሰጥ ትሬኒንግ እንደመሆኑ የመጀመሪያው ሰልጣኞች የሚያመጡት ውጤት ለሀገራችንም ለፕሮጀክቱም ቀጣይነት በጣም ያስፈልጋል። ስለዚህ ሰልጣኞቻችን በፕሮግራሙ መሰረት በትክክል እንደ ወገባቸውን ጠበቅ አድርገው ከሚሰጣቸውም የትሬኒንግ ኮንቴንት በላይ ራሳቸውን አዳብረው ለሀገራችን ትልቅ አስተዋጽኦ ማድረግ ይኖርባቸዋል። ያው ትምህርት ዲስፕሊን ይጠይቃል። ስለዚህ ጋዜጠኞቻችን ምንም እንኳን ሌላ ስራ ላይ ያሉ ቢሆኑም ወይም ተማሪዎች ሆነው ተጨማሪ ስራ ቢኖርባቸውም ጊዜያቸውን በደንብ አብቃቅተው ለዚህ ትሬኒንግ ትልቅ ጊዜ ሰጥተው ውጤታማ ማድረግ
መቻል አለባቸው። የነሱ ውጤታማነት ለፕሮጀክቱ ቀጣይነት ሌሎች አዳዲስ ሰልጣኞችም እንዲመጡ እድል ስለሚፈጥርልን ሁልጊዜ የመጀመሪያ ሰልጣኞች ለፕሮጀክት ቀጣይነት ሰስተነብሊቲ ትልቅ አስተዋጽኦ ስለሚኖራቸው ይህንን ኃላፊነት ተሸክመው ውጤታማ ለመሆን በርትተው እንዲሰሩ ምክሬን ለግሳለሁ። የስልጠና ዋና አላማ ምንድነው? የዚህ ስልጠና ዋና ምክንያት በፋይናንሻል ገበያዎች ላይ በመረጃ የተደገፉ ግንዛቤዎችን ለማግኘትና እድሎችን ለማቅረብ ነው። በዋነኝነት እኛ ብሉምበርግ ተርሚናል ባለ ምርት በኩል ነገር ግን ጋዜጠኞች ለማቅረብና በኢኮኖሚያዊና በፋይናንሻል ዘገባዎች ላይ የሚዘግቡ ክህሎትን ለማስተጣጥቅ ነው። ከዋና ዋና ተናጋሪዎች እንደሰማነው የኢትዮጵያ ታሪክ ውስጥ በተለይም በፋይናንሻል ገበያዎች መከፈትና በአገር ውስጥ ጋዜጠኞች የኢኮኖሚ ታሪካቸውን ማካፈል መቻል አስፈላጊ ነው። የኢትዮጵያን ታሪክ ለመዘገብ ከለንደን ወይም ከኒውዮርክ ሰዎች መምጣት አይጠበቅባቸውም። እዚህ ሀገር ውስጥ ብዙ ጥሩ ችሎታ ያላቸው ጋዜጠኞች አሉ። እና ሌሎች የቢዝነስና የፋይናንስ ጋዜጠኞች በመላው ዓለም ያላቸው መሳሪያ ለማግኘት እድል መስጠት እንፈልጋለን። World powered by Bloomberg data that they could use both in their training but also in their day-to-day work. ስልጠናውን ለመስጠት ስትወስኑ በዘገባዎች ላይ ያያችሁት ችግር ነበር? ምናልባት ጥናት አድርጋችሁ ከሆነ? ያው እኔ ጋዜጠኛ አይደለሁም፣ ግን በዚህ የበጎ አድራጎት ቦታ ላይ የሚዲያ ስልጠናን በመደገፍና በማጎልበት ቁጥሩ በኢኮኖሚና በቢዝነስ ዘገባዎች ላይ እንደማይዋሽ መረጃው ተከክል ነው። አሁን ከመቼውም ጊዜ በበለጠ የንግድና የፋይናንስ ጋዜጠኛ በጣም አስፈላጊ ነው። ምክንያቱም መሰረታዊ ነገሮች በመረጃና ትክክለኛነት ላይ የተመሰረቱ ናቸው። ይህም አስፈላጊ ነው ገበያ ለማንቀሳቀስና ኢኮኖሚውን ለመርዳት። ስለዚህ ለእንደዚህ አይነቱ ዘገባ አጉልቶ የሚያበራድል ይመስለኛል። Accuracy, which is important, you know, to move markets and to help economies. So I think it's an opportunity for this type of reporting to shine. በዚህ ስልጠና ላይ ተሳታፊ የሚሆኑት እነማን ናቸው? Participant. Okay, so when we designed this program, the profile is a mid-career journalist, but it also is open to ምንም እንኳን ዋና ኢላማው በመካከለኛ የስራ መስክ ጋዜጠኞች ቢሆንም በልማት ቦታ፣ በማህበረሰብ፣ በመገናኛ ብዙሃን፣ በመንግስት፣ በፒአር ውስጥ በጋዜጠኝነት የሰለጠኑ ሌሎች በአጠቃላይ ሁሉ ክፍት ነው። ብቸኛው ዝቅተኛው መስፈርት የመጀመሪያ የዩኒቨርሲቲ ዲግሪ ያላቸው መሆኑ ነው እና አሰሪዎቻቸው ይህንን ፕሮግራም እንዲወስዱ መፍቀድ አለባቸው። ምክንያቱም ከሰባት ወር በላይ ስለሚፈጅ ስለሆነም በወር አንድ ጊዜ ከስራ ውጪ ከስራ ክፍል መውጣት አለባቸው። በሳምንት 3 ቀን ማለት ነው። በንግግሮቹ ላይ እንደገለጽኩት ብሉምበርግ ፊላንትሮፒስ እንዲሁም ፎርድ ፋውንዴሽን እና ባለድርሻ አካላቶች ላሳዩት ልግስና ምስጋና ይግባውና እያንዳንዱ ልዑካን በነጻ ፕሮግራሙ መከታተል ይችላል። የፕሮግራሙ ዋጋ ለአንድ ተማሪ $21,000 በላይ እንደሆነ ገምተናል። Everything related to the delivery has been sponsored, you know, through Bloomberg Philanthropies and the Ford Foundation. Thank you. እንደተመለከታችሁት ነው ተመልካቾቻችን፣ በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን ለቢዝነስ ዘጋቢዎች ያዘጋጁት ስልጠና ምን ምን ያካትታል፣ በውስጡ ምን ምን አለ የሚለውንና እንዲሁም ደግሞ ስልጠናው ላይ ማን መሳተፍ ይችላል፣ በስልጠናው ላይ ደግሞ ምን ምን ይካሄዳል የሚለውን አንስተንላችኋል። በቀጣይ ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላም።